ሰላም የዩቲዩብ ቤተሰቦቻችን እንደምን ናችሁ? እኔ በጣም ደህና ነኝ። መጀመሪያ ወደ ቪዲዮ ከመግባታችን በፊት ሰብስክራይብ ያላደረጋችሁኝ ሰብስክራይብ በማድረግ ብትጀምሩ በጣም ደስ ይለኛል። እሺ፣ አመሰግናለሁ። እሺ፣ አሁን ዛሬው ቪዲዮ የምንመለከተው በማንኛውም አይነት ፎቶ ላይ ያሉ ማንፈልጋቸውን እቃዎችም ሊሆን ይችላል ሰዎችንም ገጽታዎችን እንዴት ማስወገድ ማጥፋት እንደምንችል አሳያችኋለሁ። ማንኛውም ፎቶ ማስወገድ ላይ እንዳለ ማጥፋት ይቻላል በዚህ አፕሊኬሽን ተጠቅመን። አፕሊኬሽኗ ከፕሌይ ስቶር ላይ ገብታችሁ አውርዷት። አፕሊኬሽኗ እዚህ ጋር እንደምታዩት ሪሙቭ አንዋንትድ ኦብጀክት ትባላለች። እቺኛዋ አፕሊኬሽኗ ከፕሌይ ስቶር ላይ ገብታችሁ ማውረድ ትችላላችሁ። የትኛውንም አይነት ፎቶ ማስተካከል ኤዲትም ታደርጋለች። የፎቶ ባክግራውንድ ላይ ያሉትን ነገሮች ታስተካክልናለች። እዚህ አሁን ካወረዳችሁ በኋላ ኢንስቶል አድርጓት። አጠቃቀሟ በጣም ቀላል ነው። ያው ስትከፍት እንደዚህ በሚኒታ ትከፍታለች። ከዛ በኋላ እዚህ ጋር እንደምታዩት ጋለሪ የሚል አለ፣ ካሜራ አለ። እዚህ ጋር ጋለሪ ከጋለሪ ላይ መርጠን ፎቶ ማስተካከል እንችላለን። እዚህ ጋር ካሜራ አሁኑኑ ፎቶ አንስተን ማጥፋት እንችላለን። እዚህ ጋር ሌሎችም ነገሮች አሉ፣ እነሱም መመልከት ትችላላችሁ። እዚህ ጋር ይሄ ባክግራውንድ ማጥፊያ አፕሊኬሽንም ሌሎች በዚሁ ጋር የተያያዙ አሉ። እነሱንም ማውረዳት ተጠቅሟል። እዚህ ጋር የምናየው ጋለሪ ላይ አንድ ፎቶን መርጥና እንዴት እንደሚያስወግድልን እናየዋለን። ያው እዚህ ጋር ለምሳሌ አንድ ፎቶ ላሳያችሁ። እቺን ፎቶን መርጥና ያው እንደምትመለከቱት አሁን ይሄን ፎቶ መርጠና እዚህ ጋር ያለው እንደ መስኮት ነገር አለ። እሱ እንዴት እንደምናጠፋው ላሳያችሁ። እዚህ ጋር እንዲህ ታከቡበትና ያው እንዲህ ካደረጋችሁ በኋላ አሁን ፕሮሰስ ማለት ነው። በጣም ቀላል ምን እንደሚያደርገው አሁን እንግዲህ መመልከት አያችሁት ጓደኞች። የለም ማለት ነው መስኮቱ። እቺኛዋንም ማጥፋት ከፈለጋችሁ እንዴት አከቡበትና እሱ ላይም ፕሮሰስ ማለት ነው። በቃ በቀላሉ አጠፋ ነው ማለት ነው መስኮቶች። ወይም ደግሞ እዚህ ጋር ትመለሱና እዚህ ጋር ብረሽ የሚል አለ። እንዲህ በብሩሽ እንደዚህ ያርጋችሁ ማጥፋት ትችላላችሁ። እዛ ፕሮሰስ ማለት ነው። ዋው በቃ አጠፋልም ማለት ነው። እቺንም እንደ ቀድሞ እዚህ ጋር እያጠበቃችሁ ሌሎች ማጥፋት እንፈልጉት ማለት እዚህ ጋር ይሄንን እንዲህ ማጥፋት ስትፈልጉ እንዲህ ያደርጋችሁ ማስወገድ ትችላላችሁ። በቃ ምንም ነገር አያስቀርም ማለት ነው። በደንብ ነው የሚያጠፋልም ማለት ነው። ስለዚህ እንዲህ ያደርጋችሁ ማጥፋት ትችላላችሁ። ወይም ደግሞ ከካሜራ መጠቀም ከፈልጋችሁም በካሜራ አሁን አንስታችሁ ማጥፋት ትችላላችሁ። እስቲ አሁን አንድ ፎቶ ላሳይ። ይኸውላችሁ አሁን እንደምትመለከቱት ይቺን ሃይላንድ አሁን ከመጠጣቷ በፊት እንዴት እንደምናጠፋት ላሳያችሁ። እንዴት ፎቶ ካነሳችኋት በኋላ ኦኬ ትሉታላችሁ። ከዛ በኋላ ወደዚያ ከዛው እንደቀደሙ እዚህ ጋር ከበብ አድርጋችሁ ፕሮሰስ ማለት ነው። አያዱታ ጓደኞች በሚገርም ሁኔታ አጠፋልን ማለት ነው። ስለዚህ በጣም ቀላል ነው። ወይም ደግሞ ተመልሱትና እዚህ ጋር ብሩሽ የሚል አለ። በብሩሽ ተጠቅማችሁ እንዲህ ያደርጋችሁ ማጥፋት እንችላለን ማለት ነው። እዛ ፕሮሰስ ማለት ነው። ይሄንን በቃ በሚገርም ሁኔታ አጠፋልን ማለት። ስለዚህ እንደዚህ እና ጓደኞቼ እንደዚህ በማድረግ ማስተካከል እንችላለን። አፕሊኬሽኑን አውርዳችሁ ተጠቀሙት። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቻው። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ሆኑ። በቀጣይም እንድንሰራላችሁ የምፈልጉት ቪዲዮ ካለ በኮሜንት ብታስቀምጡልኝ በጣም ደስ ይለኛል። ስለነበረን ጊዜ እናመሰግናለን። ቻው።